በአዲስ አበባ አሮጌ ላዳ ታክሲዎችን በዘመናዊ ታክሲዎች ለመተካት የሚያስችል ስምምነት ተፈረመ። ስምምነቱ የተፈረመው በአዲስ አበባ ላዳ ታክሲዎች ማህበራትና ኤላ አውቶ ኢንጂነሪንግ ኩባንያ መካከል ነው። በስምምነቱ መሰረት ኩባንያው ዘመናዊ ታክሲዎችን በሀገር ውስጥ በመገጣጠም አሮጌ ላዳዎችን በአዲስ የመተካት ስራንም ይሰራል። ይህንንም ተግባራዊ ለማድረግ በኢትዮጵያ ንግድ ባንክ በኩል 6 ቢሊዮን ብር ብድር መዘጋጀቱም በስምምነቱ ላይ ተገልጿል። የአዲስ አበባ ትራንስፖርት ቢሮ ኃላፊ ኢንጂነር ስጦታው አካል እንደተናገሩት የስምምነቱ ዓላማ ለከተማው ነዋሪ ቀልጣፋና ምቹ የትራንስፖርት አገልግሎት መስጠት ነው። አገልግሎት እየሰጡ ካሉ ላዳ ታክሲዎች እስከ 50 ዓመት ያለፋቸው መኖራቸውን የቢሮ ኃላፊ ጠቅሰው ይህም ባለንብረቶቹ ተገቢውን ጥቅም እንዳያገኙ ማድረጉንም አንስተዋል። ኢንጂነሩ እንዳሉት በቀጣይ የሚቀርቡ ዘመናዊ ታክሲዎች የባለ ንብረቶችን ተወዳዳሪነት በመሳደግ ገበያ እንዲያገኙም ያደርጋል። ኤላ ኢንጂነሪንግ በሚቀጥለው 3 ወራት ታክሲዎችን እየገጣጠመም ያቀርባል። የአዲስ አበባ ላዳ ታክሲዎች ማህበራት ከ10,000 በላይ አባላትን የያዘ ሲሆን 185 ማህበራትንም ያካተተ ነው። ዘገባው የባልደረባችን ግርማቸው ተስፋዬ ነው።